ሄሎ ቤተሰብ እንዴት ናችሁ? ባለፈው ትምህርታችን ላይ የሸፕ ቱሎችን አይተናል። ሸፕ ቱል ላይ እንግዲህ የተለያዩ ሸፖችን ክሬት ለማድረግ እዚህ ሸፕ ከሸፕ ባር አጠቃላይ ቱል ባር ላይ ያለችውን ሸፕ ሲምቦል በመንካት የተለያዩ ፕሪሴቶች አሉ። እነሱን በመጠቀም ክሬት ማድረግ እንደምንችል የተለያዩ ፎቶሾፕ ላይ ኦልሬዲ ፕሪዲፋይንድ የሆኑ ሸፖችን ክሬት ማድረግ እንደምንችል አይተናል። እነዚህን ሸፖች ክሬት አድርገናል ባለፈው። ዛሬ ማየት የፈለግነው ስለ ሙቭ ቱል ነው። እንግዲህ የመጀመሪያዋ ላይ ያለችዋ ማለት ነው። ብዙ ፎቶሾፖች ላይ መጀመሪያ ነው የምትቀመጠው፣ ይቺ ፕላስ ሳይን ያላት ማለት ነው። ልክ ሆቨር ስታደረጉባት ምልክት ያመጣላችኋል። ልክ ሆቨር ስታደረጉባት ሙቭ ቱል ሙቭስ ሴሌክሽን ኦር ላየር ይላችኋል። ዌል አሁን እነዚህ ሸፖች የተለያዩ ሸፖች አሉ። እነዚህን ሸፖች እንዴት ማንቀሳቀስ እንችላለን ነው። ሶ ለምሳሌ አሁን እኛ የላይኛውን አያችሁት አይደለ? እሷን ነካችሁ፣ ክሊክ አደረጋችኋት። እሷን ማንቀሳቀስ ብትፈልግ ልክ እሷን ተጭናችሁ ወደ ፈለግንበት ቦታ ይኸው ይዘን እንሄዳለን ማለት ነው። ይኸውላችሁ ታያችኋል። ላይ ያው ከስር የሚሆንበት ምክንያት በሌየሪንግ ኮንሴፕት ስላልገባ ነው። ሌየር ስንማር እናየዋለን። ከታች ስለሆነ ሌየሩ ሌሎቹ ከሱ በላይ መጀመሪያ እሷን ክሬት ስላደረግን ከሷ በታች ከሷ በላይ ነው የሚሆኑት ሌሎቹ እንደዛ ስለሆነ ነው። ብቻ ግን ሙቭ ቱል የሚባለው ያችን ኦብጀክት ሴሌክት አድርገን ለማንቀሳቀስ ፈለግንበት ቦታ ለማስቀመጥ ይሆናል ማለት ነው። ለምሳሌ የፈለግነው እዚህ ለምሳሌ እንዲሆን የፈለግነው እንበል። ኦኬ፣ ይቺ አረንጓዴዋ ራውንድ ሬክታንግል ደግሞ እንደዚሁ ራውንድ ሬክታንግሏ ማንቀሳቀስ ፈለግን ለምሳሌ ይታያቸዋላ ወደ ፈለግንበት ራይት ክሊክ አደረግን። ልክ ተጭነን ራይት ክሊኳን ተጭነን እሷን ማንቀሳቀስ ማለት ነው። ልክ ወደ ፈለጋችሁበት የዲዛይን ሶፍትዌር ስለሆነ የሆነ እንትኑን ያሳያችኋል። ወደ ፈለጋችሁበት ለምሳሌ እኛ እዚህ ከመጀመሪያው ላይ ጫፍ ላይ ያስቀመጥናት። ዌል እቺ የምታዩት ነገር አለች ሌላ። አይ ይችኛዋን ጫፍ ላይ ያደረግናት እንበል። ወል ይችኛዋንም አሁን ለምሳሌ እዚህ ጋር ማስቀምጠት። አጠቃላይ ሙቭ ቱል ማለት ይሄ ነው። በቃ እንዴት አድርገን ነገሮችን ማንቀሳቀስ እንችላለን፣ የሆነ ሴሌክሽንን ወይም የሆነ ኦብጀክትን ኢሜጅን ሊሆን ይችላል እንዴት ማንቀሳቀስ እንችላለን የሚለውን ነው የሚያሳየን ሙቭ ቱል። ሉክ በዚህ መልኩ እናንቀሳቀስና በምንፈልገው መስኩ አሬንጅ እናደርጋለን ማለት ነው። ፎቶሾፕ ፋይላችንን በምንፈልገው እኛ በፈለግነው መልኩ አሬንጅ እናደርጋለን ማለት ነው። አይ ለምሳሌ ሽኒያን እዚህ እናርጋት፣ ሽኒያን እዚህ እናርጋት። ልክ ውሻችንን ለምሳሌ እዚህ እናድርገው፣ እዚህ ዳር ጫፍ ላይ ማለት ነው። ይህን ይመስላል። እንዲህ እያደረግን ሙቭ ቱሉን አጠቃላይ ነገሮችን ለማንቀሳቀስ እንጠቀምበታለን ማለት ነው። ይህን ይመስላል። ወደፊት ኮምፕሌክስ ፕሮጀክቶችን ስንሰራ እንዴት አድርገን ሴሌክሽን ሴሌክት የተደረገን ኦብጀክት ደግሞ እናንቀሳቀሳለን የሚለውን እናያለን። ኖርማሊ ግን ክሬት የተደረጉ ነገሮችን እንዴት ማንቀሳቀስ እንደምንቻል በዚህ መልኩ አይተናል ማለት ነው። አየ ጤና ይስጥልን፣ ይመቻችሁ።